ነኝ ብለሽ እንድታቆሚ አይደለም እሺ? አሁንስ ነው ባባ ዘው ለመጀመሪያ ጊዜ ፕራንክ አረኳት። እስቲ ተከታተሉ። ታዲያስ እናቹ የቲክቶክ ቤተሰቦቻችን ታዲያስ ባለፈው አስደንግ ትችላሉ። ዛሬ እንግዲህ የተገኘ ነው ለመጀመሪያ ጊዜ እጄን እንገናኝበት ቦታ። በምን እንደተሸወድኩ ነው እዚህ ተገኝተናል ዛሬ። እስኪ አንዳንድ ነገር እናወራችሁ። መጀመሪያም እኛ እንገናኝ ለግዠሪ ቦታዎች የዞር ምናምን አይደለም እናሳልፍ። ለግዠሪ ቦታዎች ላይ በማሳለፍም ብዙ ምናምን ሰው አይደለም። ኦኬዥናሊ ነው እንጂ የምንሄደው። አሁን እና እሷ ከተገናኘን በቂ ነው ሁሉን ነገር ብለን እናምናለን። እና የሚያዝናናን እርጎ መጠጣት ነው። ስቲል ነው ለስንት ዓመታት አብረን ያለ ነው ሳንዘል ወደፊትም የመጠጣት አላማ አለ። እንደውም በዚህ ፍቅራችን የሆነ ጊዜ እርጎ ቤት ከፍተን ነው ኮቪድ ከመግባቱ በፊት። ያ ኮቪድ ሲገባ ስራችን ተበላሽ። አንድ ላይ የከፈትንበትም ምክንያት አይዲያ ሳችን ለመጠጣት ነው። ባንሸጠው እንጠጣዋለን ብለን ነው እርጎ ቤቱን የከፈት። ልጅነት ነው የእርጎ ፍቅራችን ጥግ ይህን ያለ ጀመረ። እንግዲህ ፕራንኩ እዚህ ጋር ጀመረ። ብለሽ እንድታቆሚ አይደለም እውነት ነው ትቀጥያለሽ። ጨረስኩ እኮ ደስታ አይደል? እየጨረስኩ አንተ ሌላ ወሬ ቢሆን እንደዚህ ታስወራኛለህ? ወሬማ ቢሆን አንቺ የማታቆሚ ሪሌሽንሽፕ ውስጥ ሰሚ ኖሮ ትመልሽ ነበር። ይኸው ደስታ ብዙ ቦታ ሚ አይደለም ብናደርወ ፊት እየተናደደ ነው። ካሜራ ኦልሬዲ ላይቭ ነን ቦ አወራለሁ ሁሉ ጊዜ በቃ ሰላም እንላለሁ እንደዚህ እንላለሁ። አሁን እኔ በእኔ እንትን ነው እንሰራለን። እርጎ ራሱ መግዛት እኮ ብላን የለንም ማለት ለቪዲዮ ነው። ኧረ በኢየሱስ የምር ነው ቪዲዮ እየተቀረጸ እንደዚህ ሶሪ ምታወር እሽተሽ የምር ከን በዛ ድረስ መጣናል ለቪዲዮ ባባ ነው በቃ ነው። አይ የእውነቴን ነው። ለምን ታበላሽብኛለሽ ሁሉ ጊዜ? ኧረ ላፍ ሁሉ ጊዜ አንድ ቀን እንኳን ሁሉ ጊዜ በቃ ኧረ በጌታ በኢየሱስ የታበላሽ እዚህ ቃል ምንድን ነው እያለ ያለው እንዴ? አንተ ስነ ስርዓት ይዛም ባባ ስነ ስርዓት መቼም ይተላለፋል እንደማትለኝ ተስፋ አደርጋለሁ። ምን ይተላለፋል ስጀምር ታበላሽሽ ምን አደረግኩ እንዴ? ኧረ ባባ ሰዓት በእናትህ ብርድ እየበረደኝ ነው። እግዚአብሔርን እንቀረጽ ባባ ከልብ ነው። ብዙ ይሰሙት በል እስኪ ብዙ ይሰሙት በል። ኧረ በጌታ በኢየሱስም እሺ ቅርታ በቃ እንዴ ምንድን ነው ፕራንክ ነው እንዲሁ በቪዲዮ መሀል በቪዲዮ መሀል አይዲያ አልመጣልኝም። ምንም አበላሽ ተሰጠቂ ቪዲዮ ላይ ተላለፈ። እንዳታለቅሽ ራንክስ አደርጋት ነው። እኔ ምንም አስቀይማኝ አጠቅም ስቀልድ ነው። እኔ እርጎን ተታን የመጣ ነው። ሁሌ እንዳስደነገጥኳት ሁሌ እንዳመነችኝ አንቺ እኮ ትለያለሽ። ድንቅ ነሽ እኮ። ይህን ይመስል ነበር እንግዲህ ፕራንክ ያደረግኳት። እስቲ እናንተስ እንዴት አያችሁት? ኮመንት ላይ አስቀምጡ።